ቀጣዩ ትኩረታችን በባንኮች ዙሪያ አተኩራል። አብዛኞቻችን በኪሳችን አለ በባንክ ደብተራችን ያስቀመጥነውን ገንዘባችንን እንደልብ በማንቀሳቀስ የሚያስፈልጉንን መሰረታዊ ቁሳቁሶች ይያሟላን የዕለት ተዕለት ህይወታችንን እንደምንገፋ አመን ነው። ከዚህ በተቃራኒው ታዲያ በባንክ ደብተሩ ውስጥ ያስቀመጡትን ገንዘብ ካለማኝ ማንቀሳቀስ አይችሉም ቢባሉ ምን ያደርጋሉ? ተከታዩ የባልደረባችን ገነት ደንሰሞ ዘገባ አይነስውራን ካለ እማኝ ያስቀመጡበትን ገንዘብ መልሰው ለማውጣት ወደ ባንክ ሲያቀኑ እማኝ ይዘው መቅረብ እንደሚጠበቅባቸው ይነግራል። በዚህ ዙሪያም የኢትዮጵያ ብሔራዊ ባንክ ምላሽ ሰጥቶበታል። ተከታትለነው እንመለስ። ባንክ በዘመናዊ የኑሮ ዘይቤ ውስጥ ገንዘባችንን ከመናስቀምጥባቸው ብሎም ከመናንቀሳቀስባቸው መንገዶች መካከል አንዱና ዋነኛው ነው። ታዲያ አይነስውራኑ ካለ እማኝ የባንክ ደብተር እንዲከፍቱና ገንዘባቸውንም እንዲያስቀምጡ ወይም እንዲቆጥቡ ከተደረጉ በኋላ የገዛ ገንዘባቸውን አውጥቶ ለመጠቀምና ለማንቀሳቀስ ግን ከእማኝ ጋር የመቅረብ ግዴታ እንደተጣለባቸው የኢትዮጵያ ብሔራዊ አይነስውራን ማህበር ይገልጻል። ያው ገንዘባችንን ማለት ነው ለማንቀሳቀስ ምስክር እንዲኖረን ይፈልጋል። ሌላ ጋ ምስክር አይጠየቅም፣ እኛ ጋ ምስክር እንዲኖረን ይፈልጋል። ዘመኑ ባመጣው ቴክኖሎጂ ለመጠቀም ለምሳሌ እንደነ ኤቲኤም ወይም ደግሞ ሞባይል ባንኪንግ ለመጠቀምም እነዚህን ኤሌክትሮኒክስ መሳሪያዎች እንኳን ተጠቅመን በራሳችን እንዳናንቀሳቀስ ገደብ ይጣልብናል። በዋናነት የኤቲኤም ማሽኖች በድምጽም በጽሁፍም እንዲሰሩ ተደርገው መገጠም እየቻሉ ማየት የሚችለው የህብረተሰብ ክፍል ብቻ እንዲገለገልባቸው ተደርገው የተገጠሙ በመሆናቸው ማሽኖቹን የመጠቀም እድል እንዳይኖረን አድርጎናልም ብለዋል። አይነስውራን ገንዘባቸውን ማንቀሳቀስ አለመቻላቸው ብቻ በተለያዩ የሐላፊነት ስራዎችና የግል ንግድ እንቅስቃሴ ላይ ከመሳተፍ እንዳገዳቸውም ይናገራሉ። የራሱን ድርጅት አቋቁሞ ማንቀሳቀስ ላይ ችግር ይፈጥርበታል። እንግዲህ ድርጅት አቋቁሞ ባንክ ማንቀሳቀስ ባለቤት ምን ማለት ነው? ሐላፊነት እንዳይሰጠው እንቅፋት ይሆንበታል። ሐላፊ የሆነ ሰው ባንክ መፈረም ይኖርበታል። የዝግጅት ክፍላችን ማህበሩ ችግሩን ለመፍታት ምን አደረገ ሲል ጠይቆ ተከታዩ ምላሽ አግኝቷል። ለብሔራዊ ባንክ ቦርድ አቅርበን ነበር ከ18 ዓመት በፊት ለቦርድ ቀርቦ ነበር። ቦርዱ ምላሽ አልሰጠም። ከዛ በኋላ ከቅርብ ጊዜ ወዲህ ደግሞ እንደገና ማቅረበን ነበር። የሚገርመው አንዳንድ መገናኛ ብዙሃን ላይ ስንሰማ አንዳንድ አላፊዎች እንዲህ አይነት ችግር መኖሩን አልሰማንም ይላሉ። ነገር ግን ደብዳቤ ምንጽፋለን አቅርባችሁ ጠይቁንም እንላለን አያቀርቡንም። የኢትዮጵያ አይነስውራን ብሔራዊ ማህበር ከ18 ዓመታት በፊት ለብሔራዊ ባንክ አቀረብኩት ያለው ጥያቄ ሳይመለስለት ረጅም ጊዜ አስቆጠረ የተባለበት ምክንያት ህጉ መለወጥ አለበት የሚል ምላሽ በመሰጠቱ እንደሆነ ተገልጿል። የትኛው ህግ ለሚለው የሚጠቀሰው የፍትሐብሔር ህግ አንቀጽ 1728 የሚባል ንዑስ አንቀጽ 3 አለ። የውራንና የማህይምናን ፊርማ በውላዋዋይ ፊት ወይም በዳኛ ፊት በስራ ላይ ያለ የሚል አለ። ይሄ ህግ በተገቢው መንገድ አልተተረጎመም ነው የምንለው። መጀመሪያ ደረጃ ስለ ውል ነው የሚናገረው እንጂ መስኮት ላይ ሄጄ ስለማንቀሳቀሰው ገንዘብ አይደለም። ይህ ህግ በተገቢው መንገድ አልተተረጎመም የሚሉት የስራ ኃላፊው ለዚህም ብሔራዊ ባንክ ጥያቄውን ሳይመልስልን ዘግይቷል ነው ያሉት። ከዚህ በተጨማሪም የባንክ አገልግሎቱን በማዘመን አይነስውራኑ የሞባይል ባንኪንግ እንዲሁም የኤቲኤም ማሽኖችን እንዲጠቀሙባቸው ማድረግ በሌሎች ሀገራትም ተግባራዊ የተደረገና ውጤታማ በመሆኑ እኛም ሀገር ላይ ተግባራዊ ለማድረግ ከባድ አይደለም ብለዋል። እኛም ታዲያ የባንኮችን ስራና አሰራር እንዲሁም ተያያዥ ጉዳዮችን በበላይነት ወደሚቆጣጠረው የኢትዮጵያ ብሔራዊ ባንክ በማቅናት ስለ ጉዳዩ ጠይቀናል። በምላሹም ጥያቄው ቆየ ጥያቄ እንደሆነ ሰምቻለሁ። ጥያቄው ይታወቃል። ዞሮ ዞሮ አሁን በጥያቄውን እኛ ተቀብለነው በመናሻሽላቸው መመሪያዎች ላይ እንዲካተት ተደርጓል። ስለዚህ ያ መመሪያውን ከወጣ ብዙ ባንኮች ያን ተከትለው በቻሉት መጠን ተግባራዊ ለማድረግ ጥረት ያደርጋሉ የሚል እምነት አለኝ። ዶክተር ይናገር አክለውም የሚሻሻሉት መመሪያዎች ተግባራዊ ሲደረጉ የአስገዳጅነት ባህሪ ስለሚኖራቸው ሁሉም ባንኮች ተግባራዊ የማድረግ ኃላፊነት ይኖርባቸዋል ብለዋል።